በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያገለገለህን ሰው ሞት ቸል አትበል። መጽሐፈ ሲራክ ምዕራፍ 38 ቁጥር 16። ፈጣሪ ዓለማት ቅዱስ እግዚአብሔር በፍጡር አይምሮ ፍጹም ሊታሰብ ከማይችል እጹብ ድንቅ ከሆነው ፍቅሩ የተነሳ ብቻውን ሆኖ አንዳች የጎደለበት ሳይኖር ዓለምን ካለመኖር ወደ መኖር አመጣት። በውስጧም እጅግ ያማሩ ውብና መልካም የሆኑ ፍጥረታትን ፈጠረ። ከሁሉ አስበልጦ ያከበረውንና የወደደውን አዳምንም በተቀሩት ፍጥረታት መክብብ አድርጎ ይገዛቸውና ይነዳቸው ዘንድ በኢየሩሳሌም ሰማያዊትም ከቅዱሳን መላእክት ጋር ሆኖ እርሱን በማመስገን ጸንቶ በተድላና በደስታ ይኖር ዘንድ ዘላለማዊ አድርጎ በመለኮታዊ እጆቹ አበጃጀው። የተከበረ ፍጥረት አዳምም የተፈጠረበትን ዓላማ ሳይዘነጋ ገነትን እየኮተኮተ ለፍጥረታቱ ስምን እያወጣ እየባረካቸው አምላኩንም እያመሰገነ ለሰባት ዓመታት ያህል በኤዶን ገነት ኖረ። ኋላ ግን በምክረ ከሲ ተታሎ ገንዘቡ ያልሆነውን የማይገባውንም የባህሪ አምላክነትን ሽቶ አትብላ የተባለውን ዕፀ በለስን በበላ ጊዜ ሞትን ከባህሪው ደመራት። ዘላለማዊ ሆኖ ተፈጥሮ የነበረ አዳም አረፍተ ዘመን የሚገታው ሆነ። የብርሃን ልብስን ለብሶ የነበረ አዳም እርቃኑን ሆነ። አዳም በበደሉ ምክንያት ሞትን ወደ ዓለም እንዲመጣ ካደረገ በኋላ ግን በድሎ ሸሽቶ እንደቀረው እንደ ሐሰት አባት ዲያብሎስ በበደሉ ጸንቶ አልቀረም። አምርሮ አልቅሶ ምሕረትን ሕይወትን ከአምላኩ ዘንድ ለመነ እንጂ የፍጥረቱን እንባ አይቶ ቸል የማይለው ደግ ፈጣሪ ቅዱስ እግዚአብሔርም የአዳምን ፍጹም መጸጸት ከልብ ሐዘን የመነጨ እውነተኛ የንስሐ እንባ ባየ ጊዜ ከልጅ ልጁ ተወልዶ ሞቶ ተቀብሮ ተነስቶ ያድነው ዘንድ እንደሚመጣ ቃሉን ሰጠው። አዳምና ልጆቹን ከሲኦል እስራት ይፈታ ዘንድም እንደ ፍጹም ቃሉ ከቶ ሳያረፍድ ከአማናዊት ማኅደሩ ከቅድስት ድንግል ማርያም ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ሆኖ ተወልዶ የአዳምን መራብ ተርቦ መጠማቱን ተጠምቶ ለአዳም ይገባው የነበረውን ግርፋት ተገርፎ መራራ ሞቱንም ሞቶ በትንሣኤው ከታሰረበት የሞት ወጥመድ አላቀቀው። ሞትንም የምታስደነግጥና እጅግ የምታስፈራ ከመሆን ብዙ የምትናፈቅ ወደ እርሱ ለመሄድ አዲስ የሕይወት ምዕራፍም ለመጀመር መሸጋገሪያ ወደ መሆን ቀየራት። የሥጋ ሞት የሰው ዘር ለሆነ ሁሉ የማትቀር ለኃጥአንም ለጻድቃንም እኩል የተሰጠች የሕይወት አንድ አካል ናት። ብዙዎች ጻድቃን፣ ብዙዎች አገልጋዮች በዚህ ምድር የነበረቻቸውን አጭር ዕድሜ ኖረው ወደማይቀርበት ወደዚያኛው ዓለም በሞት ተሻግረዋል። ቅዱስ እግዚአብሔር ክፉዎችን በመቅሰፍት የሚቀጣበት ውድዳቸውን ጻድቅ አገልጋዮቹንም ወደ እርሱ ወደ መንግሥቱ በክብር የሚጠራበት መንገድ ሞት ነው። ታዲያ እነዚህን ከሥጋ የተለዩ ነፍሳት መዘከር በሕይወተ ሥጋ ላለ ሰው እጅግ የተገባ ነው። በቤተ ክርስቲያን ጥላ ስር ተከልለው ቤተ ክርስቲያን በማገልገል ኖረው ያረፉ እህት ወንድሞቻችን ማሰብ ተስካራቸውንም ማውጣት አሁን በሕይወተ ሥጋ ላለን ለእኛ አብይ ፋይዳ አለው። በሟቹ ተስካር ማውጣት ማለት በዚህ ዓለም ሳለ በሕይወቱ በሠራው ኃጢአት ነፍሱን ጉዳት እንዳያገኛት ካህናት በጸሎታቸውና በሐዘናቸው ከእግዚአብሔር ምሕረትን እንዲለምኑለት ማድረግ ማለት ነው። ምንም እንኳን ከሞት በኋላ የጽድቅንም የበደልንም ሥራ ለመሥራት ዕድል ፈንታ የሌለን ቢሆንም የአምላካችን እግዚአብሔር ቸርነቱን ምሕረቱን እና ፍቅሩን አምኖ የሟቹን ነፍስ መማር በመናፈቅ መዘከር ለአንድ ክርስቲያን ብዙ በረከትን የሚያሰጠው ነው። መፍቀሬ ጥበብ ንጉሥ ሰሎሞን መጽሐፈ ሲራክ በተሰኘ መጽሐፉ ብኪ ወልድየ ለዓለ ዘሞተ ወላህወ ወአህምም ርሰከ ወበከመ ግዕዙ ግበር ሎቱ ተዝካሮ ወይትጸመም ሞቶ ለዘተለከከ
ልጄ ለሞተ ሰው አልቅስ ራስህንም አሳዝን እንደ ሀገሩም ልማድ አዝነህ መታሰቢያውን አድርግለት ዳግመኛም እንደማገልገሉ መጠን ተዝካሩን አውጣለት ያገለገለህን ሰው ሞቱን ቸል አትበል መጽሐፈ ሲራክ ምዕራፍ 38 ቁጥር 16 ሲል ለሙታን መታሰቢያን እናደርግ ዘንድ እንዲገባን ይነግረናል። አሁን በመካከላችን በአካል አለመኖራቸውን ስናስብ ሞት በእኛም ላይ ያለ የማይቀር መሆኑን እናስታውሳለንና የተኛ ልባችን ነቅቶ በንስሐ ወደ አባታችን ወደ ቤታችን እንድንመለስ ያደርገናል። ቀጥሎም ንጉሱ እንዲህ ይለናል፣ ሐዘን እንዳይጎዳ ለቅሶህን ተው፣ ሐዘን ጎርቷቸው የሞቱ ብዙ ናቸውና የልብም ሐዘኑ ኃይልን ያደክመዋልና ማዘንና መተከዝ ለሞት ያደርሳል። የድሃም እድሜው በማዘንና በመተከዝ ይፈጸማል። ሐዘን ለሞተውም ለአንተም እንደማይጠቅም እወቅ። ሐዘኔንስ አልተውም እምቢ ያልህ እንደሆነ ራስህን ታሳምማለህ፣ የምትጠቅመውም ጥቅም የለም። ዘሞተ አይረፈ ወባቱ ግበር ሎቱ ተዝካሮ ወእምዝ ንግፍ ለሃከ ከመታይረፍ ነፍሱ ዘሞተ አይረፈ ወባቱ ግበር ሎቱ ተዝካሮ ወእምዝ ንግፍ ለሃከ ከመታይረፍ ነፍሱ የሞተስ አረፈ ነገር ግን ነፍሱ ከመከራ ታርፍ ዘንድ ተዝካሩን አውጣለት። ከዚህም በኋላ ሰውነትህ ከሐዘን ታርፍ ዘንድ ለቅሶህን ተው መጽሐፈ ሲራክ ምዕራፍ 38 ቁጥር 25 ሐዘንን ማብዛት ትንሣኤ ሙታንን መካድ ነውና ፍጹም ኃጢአት ነው። የሰው ልጅ ሕያዊት ነፍስ እንደሌላቸው እንደ እንስሳ ሥጋው ፈርሶ በስብሶ ከነፍስም ተለይቶ የሚቀር ፍጥረት አይደለም። የጌታውን ትንሣኤ ተከትሎ በፈጠረው አምላክ የዘላለም ሕይወትን ያገኝ ዘንድ በፍርድ ቀን የሚነሳ ነው እንጂ። መልካም የሰሩ በዘላለም ደስታ፣ ክፉ የሰሩ ደግሞ በዘላለም ሐሳር ከሞት ይነሳሉ። ሙታን በሚነሱበት ጊዜ ጻድቃን የሚያበራ ነጭ ልብስ ይለብሳሉ። ሥጋቸው በክርስቶስ ብርሃንነት ይለወጣል። ብርሃን ዓለም ቅዱስ ጳውሎስ በክርስቶስ አምናችሁ የተጠመቃችሁ ክርስቶስን ለበሳችሁ እንዳለ ጻድቃን ከአባታቸው መንግሥት እንደ ፀሐይ ያበራሉ። እነሆ ሙሽራው መጥቷል፣ በመቃብር ያላችሁ ሆይ ውጡ ተቀበሉ የሚል ነጋሪት በጮኸ ጊዜ ጌታችን ከአእላፍ መላእክት ጋር ወደ ምስራቅ ይመጣል። ጻድቃንም ሙሴና ኤልያስ እንደተገናኙት ምግባር እጅ መንሻን ይዘው ይገናኙታል። እርሱም በእሳት ደመና ይቀመጣል፣ ሰረገላውም እንደ አውሎ ይንቦገቦጋል። ይህን ጊዜ ሀጣን ተራሮችን በእኛ ላይ ውደቁብን ይሏቸዋል። ኮረብቶችንም በዙፋኑ ከመቀመጡ በፊት ከበጉ ቁጣ አዳፍኑ እያሉ ይጮኋሉ። በዚህ ዓለም ሳሉ እግዚአብሔርን ያላወቁ እንደ ትእዛዙም ያልኖሩ ይጸጸታሉ። መልካም አገልጋዮቹ ግን በፍስሐ ከዝናብ ነጠብጣብ በበዙ ቅዱሳን መላእክት ሰውን ለወደዳት ምስጋና ይገባል በሚል ቃል ታጅበው ወደ ተዘጋጀላቸው የዘላለም መንግሥት ይገባሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመንግሥቱ በመጣ ጊዜ ከጻድቃን ቆጥሮ በቀኙ ከሚቆሙት መካከል ያደርገን ዘንድ በዚች ምድር ያገለገልን መስሎን ኋላ ግን ስማችሁ የለም ከሚባሉት ይለየን ዘንድ አላውቃችሁም ከመባል ይሰውረን ዘንድ ቅዱስና መልካም ፍቃዱ ይሆንልን። አሜን።